እንግዲህ የጥምቀት በዓል በጣም በድምቀት የተከበረ ነው በሁሉም ያገሪት ክፍሎች በነገራችን ላይ በኢትዮጵያ ወንዞች ያሉባቸው ትልልቅ ወንዞች ያሉባቸው አካባቢዎች ላይ እንደነ ባቱ አካባቢ ወደ ባህር ዳር ወደ ጎንደርም እንዲሁ እንዲሁ ወደ ጋምቤላ ወንዝ ድረስ ሰክዶ በትክክል ወንዝ ላይ ተክዶ ነበር ሲከበር የነበረውና ይሄ ከጥንት የመጣውን ትውፊት ተከትሎ በተለይ ሃይማኖታዊ ስርዓቱን ተከትሎ የመጣ ነው ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ያደረገውን ጉዞ ተከትሎ ታቦታቱ ከመንበረ ክብራቸው ወጥተው ወደ ጥምቀተ ባህር ይሄዳሉ እዛ አድራሉ በነጋታው ይመለሳሉ አሁን ደግሞ በተለይ ዛሬ የቅዱስ ሚካኤል ያደረባቸው አካባቢዎች ደግሞ ዛሬ ነው ታቦታቱ ወደ ደብራቸው ነው አዎ እንግዲህ ይሄ በዓል በተለይም ደግሞ ከሃይማኖታዊ ዳራው ትውፊቱ ባሻገርም እንግዲህ የአደባባይ በዓል ነው በሰፋ ባለ ሁኔታ ነው የሚከበረው ለሶስት ቀናት እንግዲህ ከትላንት በስቲያ ነው የጀመረው የከተራ ቀን ትላንት የጥምቀት በዓል ነበረ ዛሬ ደግሞ ቃና ዘገሊላ ላይ እንገኛለን አንተም እንዳልከው የቀረው እንግዲህ የቅዱስ ሚካኤል ታቦት ወደ ማደሪያው የሚሸኝበት ነው በስፋት ነው በተለይም ደግሞ በባህላዊ መንገድም የተለያዩ አልባሳቶችን እንመለከትበት ባህላቸውን የሚያሳዩበት ከዛም ባሻገር ደግሞ የውጪ ዜጎች ደግሞ ኢትዮጵያን ብለው መተው የኢትዮጵያን ባህል ስርዓት ሃይማኖታዊ ስርዓቱን መተው ደግሞ ለሌሎች አብረው ለሚኖሯቸው ሰዎች ደግሞ ኢትዮጵያን በደንብ የሚያስተዋውቁበት በዓል ነውና በአጋጣሚ ሆኖ ከትላንትና በስቲያም በጃን ሜዳ ተገኝቼ ነበርና ባሉን ታድም ያለሁኝ እንደ ታዳሚ ሆኜና በጣም የሚገራርሙ ነገሮች ነበር ስንመለከት የነበረው ቱሪስቶችም ኢትዮጵያን ብለው የመጡ ሰዎችም እንደው የኢትዮጵያን ዜጋ ራሱ ሲንከባከቡ ስንመለከት ነበር ውሃ መስጠት የተለያዩ ነገሮችን ስመለከት ነበርና እጅግ በጣም የሚያስደስት ነው ይህ በዓል እንግዲህ የትትና የፍቅር የመተሳሰብና አብሮ የሚከበር በዓል ነውና ከዚህ በዓል ብዙ ነገሮችን መማር የምንችልባቸው በዓሎች ናቸው በስክል እንግዲህ ከዚሁ ጋር ተያይዞ እንደውም በባህሉም የሚባለው ለጥምቀት ያለው ነቀሚስ ይበጣጠስ ይባላል አይደል አዎ አንተም አምሮባል በስክል መነሻው ምንድነው ለዚህ በዓል ሲባል ሁሉም ደምቆ መታየት የሚፈልግበት በዓል ከመሆኑ ጋር ተያይዞ የመጣ ነው ይሄንን ስለ ጥምቀት ያል ካነሳን አይቀር ዛሬ የቃና ዘገሊላ በዓል ነው ብለናል ከሱ ጋር ተያይዞ የተከታዩን ጉዳያችን እናንሳ በተለይ የቃና ዘገሊላ በዓል ኢየሱስ ክርስቶስ የመጀመሪያ የሆነውን ተአምር የገለጸበትን በማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች የሚከበር በዓል ነው አዎ እንግዲህ ይሄ በዓል የመታዘዝ በዓል እንደሆነ የእምነት አባቶች ያስረዳሉ እኛም ቀደም በመግቢያችን ለመጥቀስ ሞክረናል ይድነቃቸው ሰማው ነው ይህንን ዘገባ ያዘጋጀው ብሩክ ተስፋ ያቀርበዋል የጥምቀት በዓል በተከበረ ማግስት ቃና ዘገሊላ ተብሎ የሚጠራው በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በታላቅ መንፈሳዊ ስነ ስርዓት ይከበራል። በዓሉም ኢየሱስ ክርስቶስ በአንድ የሰርግ ቦታ በመገኘት ውሃውን ወደ ወይን በመለወጥ ተአምራቱን ይገለጸበት እንደሆነም ይነገራል። በቃና በመትባለው መንደር ተገኘና ዛ ሰርግ ተሰርጎ ነበር። በሰርጉ ቦታ በተገኘ ጊዜ እነዚህ ወይን የሚያዘጋጁ ሰዎች ሰርገኛው አልቆ ሳይገባ ወይን አልቆባቸው ሲጨነቁ አይቻቸው መቤታችን የነሱ ጭንቀት አይታ ወይን እቺ አልወ ሙለሉ ብላ ነገረችው ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እኔ አንቺ እየጠየቅሽው እንዳላደርግልሽ ካንቺ ጋር ጠብ ጥላቻ የለኝ ነገር ግን ይህንን ማደርግበት ሰዓት ገና አልደረሰም አላትና እሷ ደግሞ ፈቃድዋ የሚፈጽምላት መሆኑን አይታ ኩሎ ዘይቤ ለክሙ ግበሩ እሱን የሚያዛችሁ ሁሉን አድርጉ አለቻቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱን ጠርቶ እዛ ስድስት ጋኖች ነበሩ ስድስት ጋኖች ነበሩና እንደዚህ ስድስት ጋኖች ውሃ ሙሏቸው ብሎ አዘዛቸው እነሱም የታዘዙትን አደረጉ በተአምራዊ በመለኮታዊ ኃይሉ ውሃውን ወደ ወይን ለወጠው በዓሉም በየዓመቱ ጥር 12 ቀን እንዲከበር የቤተ ክርስቲያኗ ሊቃውንት መወሰናቸውም ይገለጻል የካቲት 23 ቀን ነው ይህን የተደረገውና የውሃውን በዓል ከውሃ ጋር አውሮ እንዲከበር በማለት ወደዚህ ወደ ጥር 12 በጥምቀት ማግስት እንዲከበር የተደረገበት ምክንያት በዚህ ነው። በእለቱም ከታቦታቱ ማደሪያ አንስቶ እስከ አብያተ ክርስቲያናቱ የተለያዩ መንፈሳዊ ስነ ስርዓቶች ይከናወናሉ።
ያው ታወት ህጉ ካረፈበት ከባህረ ጥምቀቱ ተነስቶ በሊቃውንቱ እየተሸበሸበ በሰነት ትምህርት ቤቱ እየተሸበሸበ መመናኑ ለክ ጥምቀት እንዳከበሩት ነጭ ልብሳቸው እንደለበሱ በግራ በቀኝ በፊት በኋላ ሆነው ያጀቡት በምስጋና ወንዶች ሴቶች በእልልታና በጭብጨባ ሊቃውንቱና ሰነት ትምህርት ቤቱ ደግሞ ያው በዝማሬ አጅበው ወደ መንበረ ክብሩ ያስገቡታል። በዓሉን ለማድመቅም ወጣቶችና ምእመናን የተለያዩ ስራዎችን ያከናወኑ ነው። እናም ይህንን በጎ ምግባር ሁሌም ሊያጠናክሩት እንደሚገባ የሃይማኖት አባቶችና ምእመናን ያሳስባሉ። ስርዓት ያለው በጣም የሚያስደስት የሚያኮራ የኢትዮጵያ ኦርቶዶክስ ተዋህዶ አይደለም ታከብረው በመላው ዓለም ይከበራል ጥምቀቱም ልደቱም። ስለዚህ ግን ስርዓት ይዘን ጠብቀን ትውፊቱን አባቶቻችን ያቆዩልን አባቶች ያስተማሩን መጽሐፍ ቅዱስን እግዚአብሔር ጽፎ እንዳስቀመጠልን በአዲስ ሰዓትም በብሉያትም ይህን በሚገባ ጠንቅቀን ማስተማር በተለይ በሃይማኖት አባቶች ልጆችን ማስተማር ይጠበቅብናል። አስፋልቱን በውሃ ያጠቡ ምንጣፍ ያነጠፉ ያው እንደምታዩትም እዚያውን ያነጠፉ ነው ያሉትና እጅግ በጣም የኛን መልእክት በመቀበል የጸጥታ አካልንም ያው መልእክት በመቀበል እጅግ በጣም በስሜት በመንፈሳዊ ስሜት ነው እየሰሩ ያሉት። ኢትዮጵያዊነት ጎልቶ የሚታይበት ስለሆነ ከአለባበስ ጀምሮ ሁሉም በመፈቃቀርና እንደዚህ ባንድነት አሸብርቆ እንዲያሳልፍ መክራለሁ። ኢትዮጵያ ያሏት ሃይማኖታዊና ባህላዊ ሴቶች በተገቢው መንገድ ሊተዋወቁ እንደሚገባም ተመላክቷል። ክብሯን ተመልካቾቻችን እዚሁ ላይ ቆይታ እናደርጋለን። አሁን እዚህ ስቱዲዮአችን ሁለት እንግዶችን ጋብዘናል። እንግዶቻችን አንደኛው እንግዳችን የቀጨኔ መዳን ለማስተዳደር ሆኑት መላከ አራያም አምደወርቅ ደሴ ናቸው። ሁለተኛው እንግዳችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በስብከተ ወንጌል አገልግሎት እያገለገሉ የሚገኙት ዲያቆን ዶክተር ቴድሮስ በለጠ ናቸው። እንኳን ደህና መጣችሁ። እንኳን አደረሳችሁ። እንደሚታወቀው እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በድምቀት አቤት ከሚባሉ በዓላት ውስጥ አንዱ የጥምቀት በዓል ነው። የዘንድሮን ደግሞ የጥምቀት በዓል ያዘጋጀው ዮሐንስ ወልደ ነጎድጓድ ቤተክርስቲያን ነው እና ይህ በዓል እንግዲህ በዜናውም ለመመልከት እንደሞከር ነው የህብረተሰቡም የምእመኑንም ስሜት እንደተመለከት ነው እጅግ በጣም እንደተደሰቱና ያገኙት በዓል ጥሩ ሆኖ እንዳገኙ መደሰታቸውን ተመልክተናል። እናንተ ጋርስ ያለው ስሜት ምን ይመስላል? የዘንድሮ የጥምቀት በዓልስ እንዴት አገኛችሁት? ተርሶን ጀምራ። እሺ፣ በመጀመሪያ ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ ሁላችሁንም። እንግዲህ በትላንትናው ዕለት ያከበር ነው ያው ዛሬም ያከበር ነው ያለ ነው ማለት ይቻላል። በዓለ ጥምቀት ያው ትልቅ ሃይማኖታዊ በዓል ነው። በቤተክርስቲያናችን የመስጢራት ሁሉ በር የሚባለው መስጢረ ጥምቀት የተከናወነበት ለዑለ ባህሪ የነገስታት ንጉስ የአማልክት አምላክ ጌቶች ጌታ እግዚአብሔር ወልድ ከእናታችን ከመቤታችን ከድንግል ማርያም ከተወለደ በኋላ በ30 ዓመቱ በፈለገ ዮርዳኖስ በእደ ዮሐንስ የተጠመቀበት ራሱን ዝቅ አድርጎ ትህትናውን የገለጠበት ዮሐንስ ከፍ ያለበት የዮሐንስ ልዕልና የተገለጠበት ምስጢረ ሥላሴ የታየበት አብ በደመና ሆኖ የምወደው ልጅ ይሄ ነው ብሎ የመሰከረበት እግዚአብሔር መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ያረፈበት እግዚአብሔር ወልድ በተለየ አካሉ የተጠመቀበት እንደገና የእዳ ደብዳቤያችን የተደመሰሰበት ታላቅ በዓል ነው የትላንትናው ዕለት። የሚገርመው ዮሐንስ ኃጢአተኞችን ነው ያጠምቅ የነበረው። ኃጢአተኞች በሚጠመቁበት ቦታ ኃጢአተኞቹን የሚያጸድቀው የኃጢአተኞችን ኃጢአት ይቅር የሚለው እግዚአብሔር ከነሱ እንዳንዱ ሆኖ ራሱን ዝቅ አድርጎ ኃጢአት ሳይኖርበት ለኛ አብነት ለመሆን አርአያ ለመሆን ምሳሌ ለመሆን ለንሰራው የሚገባውን ነገር ሰርቶ ለማሳየት የተጠመቀበት ዕለት እንደመሆኑ መጠን ያው ትላንትና በቴሌቪዥን ሜዳ ቅድም እንደተጠቀሰው ጥንታዊው መቶኛ ዓመቱን እያከበረ ያለው የደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያንና ቅድስት ማርያም ቤተክርስቲያን ነው ያከበረው። በጣም የደመቀ ነበረ። ሃይማኖታዊ ስርዓቱ በሙሉ የተከናወነበት በዓሉ ሙሉ በሙሉ የተገለጠበት ቤተክርስቲያን ራሷን ልዕልናዋን ተሰሚነቷን ተጽዕኖ ፈጣሪነቷን ያሳየችበት ዕለት ነው።
ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት የተገኙበት በዓል ነው። እንደገናም ደግሞ በዓሉ ወደ ጥንተ ታሪኩም ተመልሶ የመስቀል በዓልና የጥምቀት በዓል ማዘጋጃ ቤት የሚያከብረው በዓል ነበር ድሮ በነገስታቱ ዘመን ማለት ነው። በዚህም ዓመት በእውነት አሁን ያሉት አባቶቻችን ብፁዕ ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም እንዲሁም የቅዱስ ሲኖዶሱ ጸሐፊ ብፁዕ አቡነ ጴጥሮስ በጥርካሬ ቤተክርስቲያኒቱን ልዕልናዋን ከፍተዋል ለመግለጥ እየተጓዙ ያሉበት ዘመን በመሆኑ ከከንቲባዋ ጋር በመነጋገር ድንኳኑ ስቴጁ በጣም ድምጻውያው ዘመናዊ በሆነ መልኩ የተዘጋጀበት እና በጣም ከአለፉት አመታት እኔ ጃንሜዳ ሳከብር ሁለተኛ አመቴ ነው ወደ ቀጨኔ ከመጣሁ በኋላ ማለቴ ነው። አምና እውነት ለመናገር ብፁዓና አባቶች የት እንዳሉ አይታይም፣ ህዝቡ የት እንዳለ አይታይም። ድብርቅልቆ የወጣ የተዘጋጀ ስቴጅ የሌለበት ማለት ይቻላል። ዘንድሮ በጣም ሁሉ ነገር ተስተካክሎ በደመቀ ሁኔታ የተከበረበት ለት ነው። ከዚያ ደግሞ እንደገና ህዝቡ ደግሞ ከሃይማኖታዊ ስርዓቱ በተጨማሪ ትውፊቱንም ባህሉንም የገለጠበት ያለባብስ ስርዓቱን የጨዋታ ስርዓቱን ባህሉን የገለጠበት በቡድን እየለበሱ በቡድን እየተዋደዱ እየተጫወቱ ሁሉም በቃ እዚያ ላይ ሁላችንም ስናየው እንግዲህ ያን የሚያክል ሜዳ በሰው ተሞልቷል። ግን ሁሉም ብሔር ብሔረሰቦች በአንድነት እንደ አንድ ሆነው የተለያየ ቋንቋ ሊኖራቸው ይችላል፣ የተለያየ ባህል ሊኖራቸው ይችላል። ጃን ሜዳ ላይ ግን ሁሉም እንደ አንድ ሆኖ ቤተክርስቲያኒቱን ብቻ እያየ በዓሉን ያከበረበት የድምቀት የደስታ በዓል ነው ያከበረው በትላንትናው ዕለት። እንግዲህ ዲያቆን ዶክተር ቴዎድሮስ ወደ አንተ ልምጣና ይሄንን በዓል ሲታደሙ የነበሩ ምዕመናን የተለየ ስሜት የሰጣቸው እንደሆነ ሲናገሩ ነበረ። ይሄንን በዓል ድምቀት ከሆኑት ጉዳዮች መካከል አንደኛው ደግሞ ወጣቶች በታዛዥነት በትህትና ሲያስተናግዱ፣ ምንጣፍ ሲያነጥፉ፣ ሲያጸዱ ከርመዋል። ይህንን በየዕለት ህይወታችን እንዴት እንተግብረው? በተለይ ኢየሱስ ክርስቶስ ወደ ዮርዳኖስ ሲሄድ ወደ ዮሐንስ ሲሄድ ትህትናን ማስተማሩን ሃይማኖታዊ አስተምሮ ይነግረናል እና ይህንን በየዕለት ህይወታችን እንዴት እንተርጉመው? ከምዕመናን ከኢትዮጵያውያኑን ይጠበቃል የሚለውን እኔ እንግዲህ ከወጣቱ ጋር በዓሉ በተለየ መልኩ የሚገናኝባቸው የራሱ ምክንያቶች አሉ። ይኸውም አዳም የ30 ዓመት ጎልማሳ እያለ በድሎ የወረደውን ካሳ ለመፈጸም ነው። ጌታችን ኢየሱስ ክርስቶስም በ30 ዓመቱ ቅድም መላካሪያም እንደተጠቀሱት በባሪያው በዮሐንስ እጅ ለመጠመቅ ሄደው ይሄ ካሳ እንደተፈጸመላቸው ለመናገር ነው። እነዚህ ወጣቶች በአደባባይ በተለይ ከ2000 ዓመተ ምህረት ወዲህ በጣም በጎላ መልኩ በመዲናችን አደባባዮችን በማስጌጥ መንገድ ዳር በማጽዳት አስፋልት በማጠብና ምንጣፍ በማንጠፍ ታቦቱ እንዲሄድ ያደርጋሉ። ይሄ ማለት ራሳቸውን ገዝተው ከታቦቱ ስር ራሳቸውን ጥለው በትህትና ስራ የሚሰሩበት ትልቅ በዓል ነው። አንድ ጊዜ ብቻ በጥምቀት የሚደረግ መሆን ግን የለበትም። ይሄ ታቦቱ ወጥቶ በአደባባይ በዓል የሚያከብርበት አብይ ምክንያት ቤተክርስቲያኒቷ ታቦተ ክብሩን ከመንበሩ አንስታ ዑደት አድርጋ በየጊዜው ንግሰ በዓላት በቤተክርስቲያኒቱ ቅጥር ውስጥ አድርጋለች እና ወደ አደባባይ የሚወጣው ለሁለት አካላት ነው። አንደኛው የሚያምኑትን ወደ ቤተ ክርስቲያን አምጥቶ በሃይማኖት ጎልብተው እንዲኖሩ በምግባር ቀንተው ለሌላው አራያ እንዲሆኑ ጭምር የምታስተምርበት ነው። ሁለተኛ ቤተ ክርስቲያኒቷን የማያውቁ በሀገራችን በመላው ዓለም ያሉትን ጭምር ለማስተማር ስለሆነ በዚህ ውስጥ አንዱ እንግዲህ ተደራሽ የሚሆኑት ወጣቶቹ ናቸው። ወጣቶቹ ወደ ቤተ ክርስቲያን እንዲመለሱ፣ ሃይማኖታቸውን እንዲያውቁ፣ ቤተ ክርስቲያናቸውን እንዲያከብሩ ጥሪ የሚተላለፍበትም ትልቅ በዓል ነው። ታቦቱ ወጥቶ ገብቷል ማለት በጣም ብዙ የወጣ ወጣትን ይዞ የሚመለስበት በዓል ነው። ስለዚህ በትህትና ራስን ዝቅ በማድረግ ወደ ቤተክርስቲያን በመምጣት ለሊቃውንት ለአባቶቻችን በመታዘዝ ኑሯቸው ሁሉ ቤተክርስቲያን እንዲሆን፣ ህይወታቸው በሙሉ በአጸዱ ጥላ ስር እንዲሆን ቤተክርስቲያን ጥሪ የምታስተላለፍበት ነው። ስለዚህ በዓሉ የትህትና በዓል ነው። ራስን ዝቅ የማድረግ በዓል ነው። ገሊላ እያለ ጌታችን ኢየሱስ ክርስቶስ ዮሐንስን ጠርቶ መጠመቅ ይችላል። ከገሊላ ተነስቶ ወደ ዮርዳኖስ ሲሄደው ታቦቱ በአንድ ስፍራ ተቀምጦ ወጣቱን መጥራት ይችላል። ነገር ግን በትህትና ራሱን ዝቅ አድርጎ ህዝቡ ወደሚጠመቅበት በዙ መካከል ጌታችን የተገኘው ወደ እርሱ ለመጥራት ራሱን ዝቅ ስላደረገ ነው። ወደ ራሷ ለመጥራት ቤተክርስቲያን ወደ ወጣቱ ወርዳ በእነሱ መካከል ተጉዛለች።
ከዚህ አልፎ ጌታችን ኢየሱስ ክርስቶስ ዮርዳኖስ ሳሊማ አቅራቢያ ካለው ዮሐንስ ከመያጠምቅበት ስፍራ ተገኝቶ ዮሐንስ ራሱ አምኖለታል እኔ ባሪያ ነኝ አንተ ጌታ ነህ አንተ ወደኔ አትመጣም እኔ ወደ አንተ መጥቼ አጠምቃለሁ አንተም በኔ እጅ አትጠመቅም እኔ ባንተ እጅ እጠመቃለሁ እንጂ ብሏል ስለዚህ ወጣቱ በትህትና ቤተክርስቲያን መጣ ለተጣራን አልነበረም የሚገባው እኛ መተን እናት ቤተክርስቲያን ካለችበት አቤት ማለት ነበር የሚገባን ብለው ራሳቸው እንደ ዮሐንስ ዝቅ ማድረግ ነው የሚጠበቅባቸው ያ ብቻም አይደለም ጌታችን ኢየሱስ ክርስቶስ ህዝቡ ሁሉ ከተጠመቁ በኋላ መጨረሻ ላይ ነው የተጠመቀው ይሄ ሁሉ ትህትናውን የሚያሳይ ነው መምጣቱ በባሪያው እጅ መጠመቁ ከህዝቡ በኋላ መጠመቁ ቤተክርስቲያን ራሷን ዝቅ አድርጋ ምእመኑን ፍለጋ በአደባባይ መታየቷን ወጣቶቹ የበለጠ ዋጋ ሊሰጡት ቦታ ሊሰጡት ይገባል የሚል እምነት አለኝ። በአመት አንድ ጊዜ የሚሄድ ሁለት ሶስት ቀን ብቻ በዓሉን የሚያወሳ ስራ መሰራት የለበትም። ቅድም በመግቢያ ላይ እናንተም ስትገልጡት እንደነበረው በዓሉ አንድ ለት ብቻ አይደለም። ዋዜማ ከተራ ነበረው ዛሬ ማግስት ቃና ዘገሊላ አለው። እነዚህን በዓላት ብቻ በአደባባይ የሚደምቅ ስራ መሰራት ሳይሆን ያለበት ከአመት አመት አገሪቷን በተለይ በጎላ መልኩ ለዓለም ሊያሳውቃት የሚችል ትልቅ አሻራነት ያለው ስራ መሰራት መቻል አለባቸው። ያን የሁለት ቀን ዲኮር ብቻ በማድረግ በዓሉን ብቻ ማድመቅ ሳይሆን ዋናው ነገር ህይወትን ማድመቅ ነው። ራሳቸውንም ደግሞ ከአደባባይ በላይ የታቦቱ ማደሪያ ማድረግ የእግዚአብሔር የህጉ መኖሪያ ማድረግ ይጠበቅብናል። እንደወጣት ከዚህ አልፎ ወደ ቤተክርስቲያን ተመልሶ በአባቶች መመሪያ ቀደም በተናበበ መልኩ ከጸጥታ አካላት ጋራ ፍጹም ሰላማዊ በሆነ መልኩ አሁን በጣም ጥቂት አመታት ስናይ በዓል በመጣ ቁጥር የጸጥታ ስጋት ነው በጣም በብዙ ሰዎች ላይ ያጠላ ይመጣው። በዓሉ የሰላም በዓል ነው። ለሰው ልጆች እርቅ የተደረገበት በዓል ነው። ፍጹም ትህትናን የተማርንበት በዓል እንደመሆኑ መጠን ሲመጣ የሰላም ተስፋ ነው። በቃ ጥምቀት መጣ ደግሞ እንግዲህ የተጣሉ ሰዎች ይታረቁበታል እንጂ ጥምቀት መጣ ደግሞ ምን ይፈጠር ይሆን በሚል ስጋት ማለፍ የለበትም። ወጣቱ ኃይል ያለው ጉልበት ያለው የብዙ ነገር ውጤት ምንጭ ነው። ስለዚህን ጉልበቱን ተጠቅሞ ፍጹም ለሰላም ፍጹም ለእርቅን ለማምጣትና በዓሉን በአስደሳች ሁኔታ አክብሮ ለማለፍ ትልቅ ሚና ያለው ስለሆነ በመናበብ ይሄን በመስራት አመት አመት በሙሉ ሁሌ ጥምቀት ያደረጉ በውስጥ ማክበር ይገባል ብዬ አምናለሁ። መልካም እንግዲህ መላካሪያ የሚጨምሩት ነገር ከሌለ ወደ ቀጣዩ ጥያቄያችን እናልፋለን። ምናልባት የሚጨምሩት ነገር ካለ እዚህ ላይ? ብዙም መጨመረው ነገር የለም። ግን ምንድነው ያወጣቱ ያው መጽሐፋችንም የሚለው በወጣትነት ዘመን ፈጣሪህን አስብ ነው። የማያስፈልጉ ምትላቸው አይንህም የፈዝበት ጉልበት የሚደክምበት የሽምግልና ዘመን ከመምጣቱ በፊት የድካም ጊዜ ከመምጣቱ በፊት ወጥተህ ወርደህ መስራት በምትችልበት ቤተክርስቲያንን ማገልገል ሀገርን መገንባት በምትችልበት በወጣትነት ዘመን ፈጣሪህን አስብ ይላልና ወጣቱ አንዳንድ ጊዜው በስሜት እንዳይሆን ብቻ ፈራለሁ እኔ እንዴ በስሜት ከስሜት ወጥተን በእምነት በእውቀት የተመሰረተ አገልግሎት ብናገለግል ወጣቱ እነት ለመናገር ያው ቀደም ዶክተር እንደተናገሩት ወደ ቤተክርስቲያን በጥምቀት የሚመለስበት ሰዓት ነው። ግን በጥምቀት በአመት አንድ ጊዜ ብቻ አይደለም ሆነ ያለበት። ሁል ጊዜ ወጣቱ ከቤተክርስቲያን መለየት የለበትም። በቤተክርስቲያን ስር ውስጥ መማር አለበት። ቤተክርስቲያኒቱ ወጣቱን የምታስተናግድበት የሰንበት ትምህርት ክፍል አለ። በዚያ እየተደራጀ የእድሜ ክልሉ የሚፈቅድለት ሰንበት ቤት ገብቶ ወደ ሰንበት ትምህርት ለመግባት የእድሜ ክልሉ የማይፈቅድለት ደግሞ ጉባኤዎች ትምህርቶች እየተዘጋጁለት በጥናት በእውቀትም ቢመሰረት ምክንያቱም በጣም ጥሩ በእምነት የጸኑ በእውቀት ላይ ተመስርተው በረከት እናገኛለን ሀገርን ገነባለን ብለው ስለ ፍቅር ስለ ሰላም ስለ ሃይማኖት የሚሰሩ ወጣቶች እንዳሉ ሁሉ በስሜት ደግሞ የሚመጡ አንዳንዶችም ጠጥተውም ሳይቀር እንዴ በስሜት የሚነዱ አሉ። ከዚያ ከስሜት የወጣ በዓል እንድናከብር ቤተክርስቲያንም ወጣቱ ላይ መስራት ይተበቅበታል ሀገርም ወጣቱ ላይ መስራት ይተበቅበታል። ሌላው ጥምቀት እኔ በጣም የሚገርመኝ አሁን ከተወሰኑ አመታት ወዲህ ከተማው ራሱ የከረመው ያመቱ ቆሻሻ የሚወገደው የጥምቀት ለት ነው የጥምቀትን አላማ የሚገልጥ ነው። ይሄ በሽም ጥምቀት ከኃጢያት የምንነጻበት ነው። በርግጥ ያው ትላንት ያከበርነው የጥምቀት በዓል ክርስቶስ ለኛ ሲል ለኛ አርያ ለመሆን ቤዛ ለመሆን ማርያ ለመሆን ምሳሌ ለመሆን የተጠመቀውን ጥምቀት ያለ ማስተዋስ ያለ ማሰብ ነው። ግን ጥምቀት አላማው ደግሞ ከኃጢያት ማንጻት ከበደል ማንጻት ከደዌ ስጋ መፈወስ ነውና ልክ እንደዚያ ሁሉ ከተማዋም የምትነጻበት
ከተማዋ መምትፈወስበት በዓል ይሆነና ያለውና የበለጠ ወጣቱ ላይ ቤተክርስቲያንም የሚመለከታቸው አካላትም ይሄ በስሜት የመጣውን ውጤት ወጣት በእምነትና በእውቀት ተመስርቶ ቤተክርስቲያኒቱንም ሀገሩንም ማገልገል እንዲችል መስራት ያስፈልጋል ማለት ነው። መልካም እንግዲህ እስቲ ዛሬም በዓል ነው አይደል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ በዓላት መካከል የቃና ዘገሊላ በዓል የሚከበርበት ነው። ይሄንን ከሃይማኖታዊ ትርጓሜው እንነሳና ምንድነው በዚህ ለይ ተከናወነው የሚለውን እንመልከት። እሺ አንዴ ፎከርና እንግዲህ በላካሪያም ያቀምታል በቤተክርስቲያናችን ቅድም በመነሻ እንዳየነው በዓል ዋዜማ አለው እለት አለው ማግስት አለው። ዛሬ ታላቁ ጥምቀት በዓላችን ማግስት ነው የሚከበርበት። አብይ ምክንያት ያው ቃና ዘገሊላ ተብሎ ነው የሚከበረው። በቤተክርስቲያኒቱ ክብረ በዓላት ቀመር ውስጥ ክብረ በዓል ሲከበር የበዓሉ እለት በተለያዩ ምክንያቶች ከአንድ ቀን ተነስቶ ወደ ሌላ ቀን ታስቦ ይለወጣል። ተወላጠ በዓል ይባላል፣ የበዓል ልዋጭ ማለት ነው። ቃና ዘገሊላ የሚለውን ስም የምናገኘው ጌታችን ትናንትና ከተጠመቀ በኋላ አልዋለም አላደረም ሌላ ቦታ አልሄደም፣ የሄደው ወደ ገዳመ ቆሮንቶስ ነው። 40 ማልተና 40 ሌሊት ከጾመ በኋላ ዳግም ተመልሶ ሲመጣ ዮሐንስ ወንጌል ምዕራፍ 2 ላይ ወአምሳልስት እለት ከብካብ ከሆነ በቃና ዘገሊላ ይላል። በሶስተኛው ቀን በቃና ዘገሊላ ሰርግ ሆነ ይላል። ሶስተኛ ቀን ማለት ከትናንት አንስተን ስንቆጥረው የካቲት 23 ቀን ነው። ቃና ዘገሊላ የሚባለው ታሪክ ያለው የካቲት 23 ቀን የተደረገ ተአምር ነው። ነገር ግን አንድ አራት ምክንያቶች እያነሱ አባቶቻችን አንድን በዓል ከእለቱ አንስተው ሌላ ቀን እንዲከበር ያደርጉታል። ለምሳሌ አንዱ ትልቅ አብይ በዓል ላይ ከተከበረ ለብቻው ራሱን ችሎ እንዲከበር ንዑሱ በዓል ሌላ ቀን ይከበራል። ጌታችን የተወለደ ቀን ታኅሳስ 29 የተወለዱ በጣም ብዙ ቅዱሳን አሉ። አጼ ናኩቶ ለአብ፣ አጼ ላሊበላ፣ እንደገና እነ ፍቅርተ ክርስቶስ፣ እነዚህ ትልልቅ እናቶች አባቶች በዚህ ቀን ተወልደዋል። ግን ዋናው በዓል ጌታችን ስለሆነ በተውላጥ አቡነ ገብረ መንፈስ ቅዱሳን አሁን ጥር 5 አክብረናል። የተወለዱት ግን የጌታችን ልደት ቀን ታኅሳስ 29 ቀን ነው። ትልቁን በዓል ለማግነን ሲባል ሁለተኛውን ግን ሌላ ቀን ሰጥተን እናከብራለን። የተውላጥ ይባላል። ሁለተኛ በጾም ወራት ውስጥ ህማማት ላይ ከታሰበ የጌታችን ህማምና መከራ ለማሰብ መለከት መነፋት ስለሌለበት፣ ነጋሪት መመታት፣ ጭብጨባ፣ እልልታ፣ ከበሮ፣ ጸናጽል ስለማይነሳ ሌላ ቀን ይከበራል። ለምሳሌ ያህል ይሄን ህማማት ውስጥ የተከበሩ በዓላትን በዕለተ ሆሳዕና ማክበር አሊያም ደግሞ በሌላ ተውላጥ ሌላ ቀን ማክበር የተለመደ ነው። የጌታችንን ስቅለቱን በማሰብ ህማማት ላይ የዋለውን ተውላጠ በዓል ተብሎ ጥቅምት ውስጥ ይከበራል። የአቡነ ገብረ መንፈስ ቅዱስ በዓል ጥቅምት ውስጥ እንደዚሁ ይከበራል። ተውላጥ ይባል ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ እለት እንዳይለቅ ይባላል። ለምሳሌ ቀን ቁጥር ሳይሆን እለት እንዳይለቅ። ትንሳኤ ሁል ጊዜ መታሰብ ያለበት እሁድ ቀን ነው፣ ግን መጋቢት 29 ላይሆን ይችላል። ስቅለት መጋቢት 27 ላይሆን ይችላል። አርብ እንዳይለቅ፣ እርገቱ ሐሙስ እንዳይለቅ፣ ጰራቅሊጦስ እሁድ እንዳይለቅ። ይሄ ቤተክርስቲያን ቀመር ነው። ሶስተኛው ምክንያት ነው። አራተኛው ግን ከዚህ በዓል ጋር የሚገናኘው ምንድን ነው? ምስጢር ለማገናኘት ታሪክ አንድ ላይ ስቦ ደግሞ የበለጠ ነገሩን ለማስተማር እንዲመች ነው። አሁን እንደዚህ አይነት የሚከበሩ ብዙ በዓላት አሉ። ለምሳሌ ተወለደ ከማለት ተጸነሰ ማለት ይቀድማል ተብሎ ጌታችን የተጸነሰው መጋቢት 29 ሆኖ እያለ ታኅሳስ 22 ቀን ጽንሰት ይከበራል ወይ ብስራት ተብሎ ነው የሚከበረው። አሁን ደግሞ የውሃን በዓል ከውሃ ጋራ በማለት ቤተ ክርስቲያናችን ጌታችን በውሃ ተጠምቆ የእኛን ሕይወት እንደቀየረው ሁሉ ዛሬ ደግሞ ውሃ ወደ ወይን ተለውጦ በቃና ዘገሊላ የነ ዶኪማስን ችግር አምላካችን የቀረፈበት ታላቅ በዓል ይታሰባል። ድርሳነ ቅዱስ ሚካኤል በዛሬው ዕለት ስለ ሁለት ምክንያቶች በቃና ዘገሊላ በዓል ዛሬ እንደሚታሰብ ይናገራል። አንደኛው የቅዱስ ሚካኤል እርዳታ ዛሬ እመቤታችን ቅድስት ድንግል ማርያም ስታማልድ የሚላላኩትን ሰዎች ጌታችን ጠርቶ ውሃ አምጥተው ወደ ወይን ተቀይሮ ለህዝቡ እንዲሰራጭ ተደረገ በሚለው ውስጥ ቅዱስ ሚካኤል ተራዳይ መልአክ እንደነበረ ይናገራል። ከዚህ ውጪ ቅዱስ ሚካኤል ዛሬ ተላኪኖስ የተባለ በጣም በህይወቱ ቅዱስ ሚካኤልን ዝክር የምትዘክር እናት የነበረችውን ታላቅ ሰው ወስዶ እንዳከበረውና ለሞት የተጻፈለትን ደብዳቤ ለህይወት እንደለወጠለት ዛሬ ይታሰባል። ይሄ ማለት የሱ የሞት ደብዳቤ ወደ ህይወት መለወጡ በቃና ዘገሊላ ውሃን ከወደ ወይን ከመለወጥ ታሪክ ጋር አያይዞ ታሪክ የተለወጠበት ዕለት ስለሆነ ከቅዱስ ሚካኤል ጋር የቃና ዘገሊላ በዓል ይታሰባል። ከዚያም አልፎ ያዕቆብ የሚባለው ሰው ወደ ላባ ቤት ገብቶ ሲኖር ይረዳው የነበረው ቅዱስ ሚካኤል ነው ይላል። ይሄን ድርሳን ታላቁ የቤተ ክርስቲያናችን መዝገብ የሆነው በዚህ በመልካ ቅድስት ስላሴ ላይ
سلام لايزاني كمو بلو قدوس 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 بسما يالون املاكاچن سيامسغن يلابا بغوچ نبرو يلال ودا يعقوب يتلوطو يانن يعقوب يرداو ينبرو قدوس ميكائيل نونا انزيا شملململي دولا تزغايتولاچو باوهاو سيططو جغرغور يولدو ليعقوب يبزولت حبطوچ ناتچو يلنا زاري كتمقت لجوش كار يياازال يدرسانا قدوس ميكائيل باندنت بمستير ياغنانيه በታላቁ ጥምቀትም እምነት ከመግባር ተዋህዶላቸው የሥላሴ ልጅነት ያደረጉ ከላባ የተወሰዱ ያዕቆብ በጎች ምሳሌ ናቸው። ከዲያብሎስ ባርነት ወጥቶ እግዚአብሔር ልጆች የሆኑት እነዚህ ምሳሌዎች ናቸው። ያዕቆብ ረድቶ ልጆቹን እንዳበዛለት ዛሬም በመግባር በትሩፋት የሚበዙ ልጆችን የሚያበዛ የሚራዳ ቅዱስ ሚካኤል መልአክ አለ። የጥምቀት ልጆችን የሚረዳ እርሱ ነው ይላልና የቃና ዘገሊላን በዓል ከጥምቀቱ ጋር አብሮ አገናኝቶ ዮሐን በዓል ከውሃ ጋራ ዛሬ በቅዱስ ሚካኤል ዕለት ውሃ ወደ ወይን እንደተለወጠው ሁሉ የኛንም የሞት ደብዳቤያችንን በእርዳታው ቅዱስ ሚካኤል ወደ ህይወት ይለውጥልን ይላል እና ከብርበታለን። በጥምቀት የከበሩ ልጆችም ደግሞ ልክ እንደ ያዕቆብ በትር አይተው እንደወለዱ እንደ ላባ በጎች አይተን የጥምቀት ልጆችም ደግሞ በመግባር በሃይማኖት የቀኑ እግዚአብሔር እንደሳሰኝተው የሚያልፉበት ታላቅ ባል እንዲሆን ይታሰባል። ዋናው አብይ ምስጢር ግን በተውላጥ ጥምቀቱን ዮሐን በአልከዋ ባር ጋር አገናኝቶ የጌታችን የኢየሱስ ክርስቶስን ድንቅ ተአምራቱን በሶስተኛው ቀን በቃና ዘገሊላ ያደረገውን በሙሉ ከቅዱስ ሚካኤል እርዳታ ጋር አስተባብረን እናከብርበት በዓላችን። መልካም እንግዲህ እንደሚታወቀው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሱ አሰራርና ቀመር አላት። ይህም እንግዲህ በጥምቀት የሚታዩ ብዙ ሁነቶችም አሉና ይህንን ስርዓት ይህንን የቤተክርስቲያኗን ስርዓት ከሌሎች ነገሮች ጋር ሳይበረዙ ተጠብቆ ለማቆየትስ ምንድነው የሚሰራው? ምን እንጠብቃለን? ያው እንግዲህ በዛሬው ዕለት ያሉትን የዛሬው ትልቁን አብዩን በዓል ከሌሎችን ጨምረው ዶክተር ወደም ባብራርተዋል። ያው ወደዚያ ከመሄድ በፊት ያው ቃና ዘገሊላ እንግዲህ እንደሚታወቀው ቀደም ዶክተር እንደገለጡት ክርስቶስ ከገዳመ ቆሮንቶስ ከወጣ በኋላ ሰይጣንን ድል ካደረገ በኋላ ያው ስራውን በጾም ለመጀመር ስራችሁን አገልግሎታችሁን ኑሯችሁን በጾም በጸሎት ጀምሩ ለማለት ቅድም እንዳልነው ለምሳሌም ላሪያም ጭምር ስለሆነ የመጣው ጾሙን ከጾመ በኋላ የሐዋርያትን የመምረጥ ስራውን እየሰራ በነበረበት ወቅት ያው የተደረገ ሰርግ ነው። በገሊላ ወራጃ ቃና በመትባል አንዲት አነስተኛ መንደር ነው የተገኘው። እዚያ ሰርግ ቤት ላይ ክርስቶስ ተጠርቷል። በመጀመሪያ የተጠራችው እናቱ ድንግል ማርያም ናት። ድንግል ማርያም ቤተሰብ ስለነበረች ነው። እናትን ጠርቶ ድጅም መተው ለማድረግ ስላልነበረ ያው ክርስቶስም ተጠርቷል። ክርስቶስ ደግሞ ደቀ መዛሙርት አፍርቷል ሰብስቧል። መምህርን ጠርቶ ደቀ መዛሙርትን መተው ለማድረግ ስላልነበረ በሀገራቸው ደቀ መዛሙርቱም ተገኝተዋልና ያ ሰርግ ቤት የተሟላ ሰርግ ቤት ነበር። ክርስቶስ የተገኘበት ድንግል ማርያም የተገኘችበት ቅዱሳኑ ሐዋርያት የተገኙበት ሰርግ ነበር። እዚያ ሰርግ ቤት ላይ የተፈጠረው ችግር ያው ቀደምም እየገለጣችሁት ነበር። ከህዝቡም ብዛት የተነሳ ከዝግጅቱም ማነስ የሆነ የተነሳ ሊሆን ይችላል የወይን ጠጁ አለቀ። 6 የድንጋይ ጋኖች አሉ። እነዚያ ሞልተው ነበር ግን አለቀ። ሲያለቅ ቤተሰቡ ተጨንቋል። አስተናጋጆቹ አፍረዋል። ወደ ህዝቡ ለመሄድ በተሸማቀቁበት ሰዓት ነው እንግዲህ ድንግል ማርያም የሰውን ችግር መጣውቅ እናት ስለሆነች ምስጢር የማይደበቅባት የማይሰወርባት እናት ስለሆነች ማንንም ባይነግራትም እንደ እናት የጓዳውን ችግር ግን ስለተረዳች ሂዳ ለልጇ ለክርስቶስ ነው የነገረችው። ወይንኪ ያልወሙ ልጅ ሆይ የወይን ጠጅ እኮ የላችሁ ማልቆባቸዋል እና ያለች። እንግዲህ ልጇ ኢየሱስ ክርስቶስም እናቱን ያከብራል። አክብር አባከ ወእመከ። አሁን አንዳንድ ጊዜ ስላማላሽነት ጉዳይ ነው የምንከራከረውኛ። እግዚአብሔር እናትና አባትን አክብሩ ህግን የሰራ ጌታ ስለሆነ እናቱን አክብሯታል። እንደ እናት ታዝዟታል። በእርግጥ ክርስቶስ እየታዘም ነው ያደገው። ወለቀ በበግ እንዘ የትየዘዝ ላዝማዲሁ ወለይቲ እሙ። ለእናቱ ለድንግል ማርያምና ለዘመዶቹ ሳይቀር እየታዘዘ ነው ያደገው። የሉቃስ ወንጌል ምዕራፍ 2 ላይ የሚታዘዝላቸው ነበር ነው የሚለው። እንግዲህ እግዚአብሔር በመለኮታዊ ባህሪው መታዘዝ ባህሪው አይደለም። የሱ ባህሪ ማዘዝ ነው። ፈጣሪ ስለሆነ ሁሉን አስገኝ ስለሆነ ነገር ግን ራሱን ዝቅ አድርጎ ሰው ስለሆነ ደግሞ ታዘዘ። ያለ መለኮታዊ ባህሪው ታዘዘና እናቱ ያው እሺ ስላላት የሚላችሁን አድርጉ አለች። ውሃ ነው የተቀዳው። ውሃውን ግን ወደ ወይን ጠጅነት ነው የለወጠው። እና ቅድም ዶክተር እንዳሉት ይሄ የተከናወነው
የካቲት 23 ቀን ነው የዮሐን ባል ከዋባል ጋር በሚል ያው አባቶች በተውላት ቅድም ዶክተር እንደገለጡት በዛሬው ዕለት ስራ ተሰርቶ በታላቅ ድምቀት ነው የሚከበረው እና ይሄ ባል ትላንትና ትህትናውን ገለጠ ክርስቶስ በዮሐንስ እጅ ተጠምቆ ወደ ዮሐንስ ሄዶ ዛሬ ደግሞ ትህትናውንም ተገለጠ ለእናቱም ታዘዘ እንደገና ጌትነቱን ደግሞ ገለጠ አምላክነቱን ደግሞ ገለጠ ክብሩን ገለጠ ነው የሚለው መጽሐፍ ፈጣሪ እንደሆነ አምላክ እንደሆነ ያ በየጥቂቱ ያደገው ለእናቱ እየታዘዘ ያደገው ለዘመዶቹ እየታዘዘ ያደገው እንጨት ይለቅም የነበረው ውሃ ይቀዳ የነበረው እንደማንኛውም ህፃን አፈር እየፈጨ ውሃ እየተራጨ በትህትና ግዕዘ ህፃናትን ሳያፋልስ ያደገው ጌታ አሁን አምላክነቱን ገለጠ ውሃውን ወደ ወይን ጠጅነት በመለወጥ ማለት ነው እና የሰዎችንም ችግር ቀረፈ የሰዎችንም ሀዘን ወደ ደስታ ለወጠ የሰዎችንም ውርደት ወደ ክብር ለወጠ እግዚአብሔር እንደዚህ ነው ዛሬም በዚህ ዘመን ያለን ሰዎች ከልብ ስናመልከው ስንጠራው በሀዘናችንም በደስታችንም ጊዜ ጌታ ሆይ ተገይ ስንለው ሀዘናችን ወደ ደስታ የሚለውጥ ውርደታችን ወደ ክብር የሚለውጥ አምላክ ነው ሀገርም የምታድገው ሀገርም የምትለማው ሀገርም የምትገነባው ዜጎቹ አማኞች ሲሆኑ በየእምነታቸው ለአምላካቸውም ተገዥ ሲሆኑ የሥነ ምግባር የእምነት ሰዎች ሲሆኑ ነው እና የዛሬው በዓል ትልቅ በዓል ነው ይህን እንዴት እንጠብቀው ለተባለው ጥያቄ ያው ቅድም እንደተባለው ራሱን የቻለ ስርዓት አላት በነገራችን ላይ በዚህ ዘመን ያለን አገልጋዮች የምንጨምረው የምንቀንሰውም ነገር የለም አባቶቻችን በፊት ድሮ አዘጋጅተውልናል አሁን ሊቃውንቱ የሚናገሩት ነገር አለ የሆነ ቡፌ ይዘጋጃል እዚያ ላይ ያነሱ መብራት ልክ እንደዚያ ነው ያነሱ መብራት ነው ዛሬኛ ያነሱ መመገብ ነው እንጂ የምንጨምረው የምንቀንሰውም ነገር የለም አባቶቻችን በስሌታቸው በቀመራቸው ቀምረው በይህ በዓል በዚህን ቀን ይውላል ይህን በዓል በዚህን ቀን ይውላል ብለው ደንግገዋን ስራ ሰርተዋል የአባቶችን ስርዓት ተከትሎ አባቶቻችን ያስቀመጡትን ትእዛዝ አክብሮ እስከ መጨረሻው መጠቀም ብቻ ነው እስከ መጨረሻው መሄድ ብቻ ነው ሌላው ድምቀቱን እንደተጠበቀ እንዲሄድ ሁሉም ኢትዮጵያዊ እንደየእምነቱ የቤተ ክርስቲያኒቱ መሪዎች የሚሉትን መስማት ያስፈልጋል መቼም ለቤተ ክርስቲያን ስለ ቤተ ክርስቲያን መናገር ስለ ቤተ ክርስቲያን ማውራት ስለ በዓላት ማውራት መናገር የሚችሉት የቤተ ክርስቲያኒቱ ሊቃውንቶች ናቸው የቤተ ክርስቲያኒቱ ሊቃውንት የሚሉትን ቅዱስ ሲኖዶሱ የሚለውን ቤተ ክርስቲያኒቱ የምታውጀውን ተከትለን ከሄድን ያው እስከ መጨረሻው ድረስ መጠበቅ ይቻላል እና ያው መሸራረፍም አይቻልም በነገራችን ላይ ማንኛውም ሰው ተነስቶ ይሄን ስርዓት ማፍረስ መሸራረፍም አይችልም ግን ያው በተሰራው ስርዓት መሰረት መጓዝ መቻል ከሁሉም ይተበቃል ማለት ነው እንግዲህ ሰርግ ላይ ነው ይሄ ታምር የተሰራውና ሰርግ ማህበራዊ ክንውን አንዱ ማሳያ ነው ማህበራዊ ህይወት ደግሞ በአብሮነት የሚኖር ነው አንዱ ብቻውን ተነጥሎ የሚኖር አይደለምና እንደ ኢትዮጵያውያን በብዙ ማህበራዊ ህይወት ውስጥ እናልፈነና ከዚህ አንፃር ማህበራዊነታችንን እንዴት እናጠናክረው እንዴት ተስማምተን ተግባብተን ተከባብረን እንኖር የሚለውን እናንሳ እሺ እንግዲህ የሰርግ ኩነት በጣም የብዙ ነገሮች ተዋህዶና ስምምነት የሚፈጸምበት ነው በመጽሐፋችን እንደሚመጀመሪያው አምላካችን ፍጥረት ፈጥሮ ራሱን የገለጠበት መንገድ ሰርግ ነው ሁለተኛ በአዲስ ኪዳንም መጥቶ የመጀመሪያው ተአምር አደረገ የተባለው በሰርግ ነው አዳምን ከፈጠረው በኋላ ብቸኝነቱ መልካም እንዳይደለ አስቦ እግዚአብሔር አምላክ ንግበር ቢጸዘት ረዳት እንድትሆነ ወዳጅ አጋር እንፍጠርለት ብሎ የሰርግ ስርዓትን በመጀመሪያው ስርዓት እግዚአብሔር በጥምረታቸው መካከል ሰጥቶ እናያለን ያ እንግዲህ ደግሞ ህግን ይጠብቃሉ ይረዳዱበታል የተባሉት ጋብቻ ህግን በመጣስና የተሰጠውን ተዛዝ በማፍረስ ከገነት ወድቀውበታል ዳግም ክርስቶስም ሲመጣ እንግዲህ ሰርግ ለርኩሰ የተሰጠና ጋብቻውም ደግሞ ህግ ለማፍረስ የተሰጠ እንዳይመስልለ ሰዎች መጀመሪያ ያደረገው ተአምር ሰርግ ቤት ተገኝቶ ጋብቻውን በመባረክ ጥምረቱን በማጽናት ነው በዚህ ውስጥ እኛ ባልና ሚስት ብቻ አንድ የሚሆኑበት ሳይሆን ሰዎች ስጋውን ደሙን ተቀበለው ከቅዱሳን ጋር ህብረት ከእግዚአብሔር ጋር አንድነት ይኖራቸዋል የተለያየ የነበሩ የማይተዋወቁ የሙሽሪትና የሙሽራው ዘመድ በሙሉ አንድ የሚሆኑበት ነው አካባቢው ላይ ያለ ሰው በሙሉ ደስታቸውን ለመሳተፍ እግዚአብሔርን ለማመስገን ምክንያቱን የሚሰበሰብበት ነው አብሮነት አንድነት ጸንቶ የሚኖርበት ነው ያው ሰዎች ከጋብቻ የሚወስዱት አንዱ ትልቁ ተምሳሌትና ለወታቸው መር ማድረግ ያለባቸው የማይተዋወቁ የነበሩ ከተለያዩ ቤተሰቦች የተገኙ ባልና ሚስት አንድነት የሚሆኑበትን ጋብቻ እግዚአብሔር እንደባረከው
በተለያየ መልኩ የማንተዋወቅ የማንገባባ እንኳን ብንሆን አንድንድንሆን እግዚአብሔር ሁሌ በመካከላችን ተገኝቶ አንድነትን ውህደትን ስምምነትን ሰላምን እንደሚሰጠን ማሰብ ነው። እንግዲህ በዚህ ውስጥ በተለይ አሁን በሀገር ደረጃ የጎሳ የብሔር ሊሆን ይችላል የሃይማኖት ሊሆን ይችላል የተለያየ እኛ መለያያ የሚሆኑ ድንበሮችን ያበጀን እርስ በርሳችን ከመገፋፋት በመጣቀብ የሰላም አምላክ አንድ የሚያደርግ እግዚአብሔር ፈጣሪ እንዳለን ያመነን በመካከላችን አንድነትን ፍቅርን ሰላምን ስምምነትን ማጽናት ነው። እኔ እንደውም ወደ መቻቻል ራሱ መውረድ የለብንም በያስባለሁ። ሰው መቻል ቶለሬት ማድረግ ሳይሆን ያለበት አክሰፕት ነው ማድረግ ያለበት። ምክንያቱም ኢትዮጵያዊ ነን፣ ኢትዮጵያዊነትን አንፈቀው ነብርጅ ጉርጉርነቱን እንደማይለውጥ ኢትዮጵያዊ የሚፋቅ መልክ የለው። ሌላውን የሚችለው ሳይሆን አምኖ የሚኖረው ነው። ስለዚህ አምኖ መኖር ማለት መቀበል ማለት ነው፣ ከመቻቻል በላይ ነው። መቻቻል ማለት አንዱ ብሶት አቅራቢ አንዱ ደግሞ በብሶት የሚኖር መሆን መቻል የለበትም። እና ይበለጠ ባልና ሚስት ሲሆኑ ጥቂት ጊዜ ኖሮ ፈታታለሁ የሚልበት አይነት ህይወት የለው። መጽሐፍ እኔ መፋታትን ጣላለሁ ማንንም የልጅነት ሚስቱን አያታል ነው የሚለው። ምክንያቱም ሚስቱን የሚወድ ዛፍቀረ በእሲቶ ራሱ አፍቀረ ራሱን የሚወድ ሰው ነው የገዛ ካሉን የሚጣላ የለም ስለተባለ። ስለዚህ ኢትዮጵያ አንዱን ሌላውን ኢትዮጵያዊን መውደድ ማለት ራስን መውደድ አንድ ስለሆን ገፍተን ይሄንን ወድጃለሁ ምንለው የሌላ ሀገር ዜጋ የለም። ስለዚህ ጋብቻ መቼም ኢትዮጵያውያን እንደ ኢትዮጵያዊ በመወለድ የዜጋ ትዳር ነው ያለን የዜግነት ትዳር ነው ያለን ማለት ሁሉም ሰው ኢትዮጵያዊ ነው። አይደንቲፋይ የሚያደርገን እኛን የሚለየንና የሚያመለከተን መገለጫችን አንድ ሀገር ውስጥ በጥላ መኖራችን ነው። የተለያየ ቋንቋ ልንናገር ከተለያየ ማህበረሰብ ልንመጣ ከተለያየ ጎሳና ብሔር ልንገኝ እንችላለን፣ የተለየ እምነት ሊኖረን ይችላል። ነገር ግን አንድ የሚያደርገን በጋራ የሚያኖረን ጥላ ሚስትና ባልን ከተለያየ ማህበረሰብ አንስቶ አንድ ያደረጋቸው ጋብቻ እንዳላቸው እኛም አንድ ዜግነት ያለን ኢትዮጵያውያን ነን። ኢትዮጵያዊ የራሱ የሆነ መልክ አለው። ይሄ ቀደም በመነሻ ቃና ዘገሊላን سنመለከት ጅጉርጉር ያይቆብ በጎች እንዳልናቸው የተለያየ ጅጉርጉርነት ይኖረናል። ግን በግበግነት እንዳለው ሁሉ ኢትዮጵያዊ ኢትዮጵያዊነት አለው። ስለዚህ የኢትዮጵያዊነት መገለጫችን በሙሉ የኛነታችን ማሳያ ነው፣ ያብሮነታችን መገለጫ ነው። ይሄንና ከብረው የበለጠን ቦታ ሰጥተን ልንኖረው ይገባልና እንደ ሀገር ዜጋ እንደ አንድ ኢትዮጵያዊ አንድ ልብ መካሪ አንድ ቃል ተናጋሪ ላሉ አባቶቻችን ተባብሮ መኖር ተስማምቶ መኖር ነው። ምናልባት በሂደት ውስጥ ከአንድ ሰውነት ላይ ያሉ እግሮች ራሱ ሊጣላለፉ ይችሉ ይሆናል። ኢትዮጵያን በተለያየ ጉዳይ እርስ በርሳችን መቃረኖች ሊኖሩ ይችሉ ይሆናል። ደግሞ በጣም በተለየ መልኩ ቅድም መላካሪያም ብለውታል፣ ዘንድሮ ጥሩ ነው በዓሉ። አዳይ በሽታ ነበረ፣ በጣም ቅርብ ጊዜ ተላላፊ ህመም ነበረ። ያ በትንሹ ጋብ ብሎ ርቆም ቢሆን በፍቅር አንድነት ማክበር ይችላል። በሀገራችን የተለያየ ቦታ ትኩሳት ነበር፣ ጦርነት እርስ በርስ መገፋፋት ነበር። ያ እርቅ ሰላም ወርዶ ጅማሬው በጣም የሚያስደስት ሁኔታ አንድነት እየመጣ ነው። ስለዚህ እኛ ጋብቻችን ትዳራችን ነው ብለን ኢትዮጵያን ከኢትዮጵያን ጋር የበለጠ ፍቅርን ማጽናት አንድነትን አደርጅቶ መኖር ያስፈልጋል። እሱ ቃና ዘገሊላ ተገኝቶ የጎደለ መካከላችን ወይንን የጎደለ ወይን ከያልቦሙ የሚለው የድንግል ማርያም ጥያቄና የምልጃዋ መነሻ ወይን ማለት በመተርጉማኑ ፍቅር ይባላል። ፍቅር በህይወታችን ውስጥ ወይን ነው። ስለዚህ የጎደለብን ፍቅር ነበረ። በሽታው ሲመጣ እርስ በርሶ ላለመደጋገፍ አንዱ ላንዱ ተላላፊ በሽታ የሚያቀብል ሆኗል። ይሄ እንደው በጣም ንግግራችን በሙሉ የሚያደማ እንደነበረ እግዚአብሔር ያስተማረበት መንገድ ነው። ከሰው አፍ የሚወጣው ትንፋስ ህይወት የሚሰጠና ሌላውን የሚደግፍ መሆን ሲገባው፣ ነገር ግን ትንፋሻችን በሽታ ሆኖ ሌላውን የሚገል ሁሉ ሆኗል። ንግግራችን ያልተቀመመ ነው። ጦርነቱ የሚመጣው በቃላት መጀመሪያ እልህ ነው። ገበያን የሚያንጫጫው በልጣል በለጥ ነው ይላሉ አባቶቻችን። እና እልህ፣ እርስ በርሳችን መገፋፋት፣ እርስ በርሳችን መናናቅ አሁን እንደ ጋብቻ ስናስበውና ኢትዮጵያዊነትን ግን ስንፈታው አንድምታው ኢትዮጵያውያን በዜግነት ጥምረት ያላቸው በአንዱ መልክዓ ምድራዊ የሆነ አቀማመጥ እግዚአብሔር አምላክ እኛ የመቤታችን አስራት ሀገር ናት የተቀደሰች ምድር ናት ብለን የምንናገርበት ኢትዮጵያዊነት የራሱ መገለጫ በክርስትናው ዓለም የራሱ ማንነትና ክብር ያለው ዜግነት ነው። ስለዚህ ይሄ ታወቀው ይሄ ተወደደው በመጽሐፍ ቅዱስ ተደጋግሞ የተጠራው እግዚአብሔርም እንደ እስራኤል ህዝቦች አይደላችሁም ብሎ በልጅነት ያከበራቸው ህዝቦች ያሉበትን ሀገር ለእግዚአብሔር በማደር ህጉን በመጠበቅ የበለጠ አንድነታችንን አጠናክረን ልንኖር ይገባል። ወደ ማጠቃለያው እየመጣን ነው። እንግዲህ መላካሪያም እንዲያጠቃልሉን ይሄ ሶስት ቀናት ውስጥ የተከበሩ በዓል ለእኛ ትልቅ ማስተማሪያዎች ናቸው። በተለይም ደግሞ የመምህርና የተማሪ ሂደቶችን የተመለከትንበት ነው። ምክንያቱም ኢየሱስ ክርስቶስ ከገሊላ መጥቶ በዮርዳኖስ በዮሐንስ እጅ ሲጠመቅ ትህትናና ፍቅርን የተማርንበት ነው። ወደኛ ስናመጣው ከዚህ ጋር አያይዘው ማስተላለፍ ያለበት መልእክት ካለ። እሺ፣ ያው መምህርና ተማሪ የተገናኙበት መምህሩ ወደ ተማሪው የሄደበት ብቻ ሳይሆን ፈጣሪ ወደ ፍጥሩ የሄደበት
نغوصو على من فطرو يميمغبو كلو ديشا كلو باجو يونهلت جيتا ودا عند مسكين ببرها نواري ودا هنا باهتاوي هيدو تتناون يغلطبت راسون زق يدرغبت بال نو يتلانطو بال كزي من مارو ياو تتنا كتاچ ودا لاي بيتش ايدلم አንዳንዴ ሰራተኛ አሰሪውን ቢያከብር ተተና ላይ ሆን ይችላል ያተዛዝም ግዴታም ሊሆን ይችላል አሰሪ ግን ዝቅ ብሎ ሰራተኛውን መጎብኘት ይህ ትልቅ ተተና ነው ስለዚህ ዛሬም የመንግስት የሀገር መሪዎች የቤተ ክርስቲያን መሪዎች አባወራዎች ድርጅት ያላቸው ባይለ ጸጎች ሀብታሞች ሰራተኞቻቸውን የሚመሯቸውን ሰዎች ዝቅ ብለው በትህትና መጎብኘት እንዳለባቸው የሚያስተምር ባል ነው። ብዙ ጊዜኛ ታች ላይ ያለው ብቻ ወደ ላይ እንዲታዘዝ ነው ምንናገረው። ግን ክርስቶስ ግን ያስተማረን ያን አይደለም። ከላይ ወደ ታች መታዘዝ እንደሚቻል ነው። መሪ ሆኖ አምላክ ሆኖ መምህር ሆኖ ወደ ታች መታዘዝ እንደሚገባ ነው። መምህራን ተማሪዎቻቸውን ዝቅ ብለው መገላመጥ ሳይሆን መቆጣት ሳይሆን ነገ ሀገርን መገንባት እንዲችሉ ነገ ጥሩ ዜጋዎች መሆን እንዲችሉ በትህትና ተማሪዎቻቸውን መጎብኘት ማስተማር ምሳሌ መሆን እንዳለባቸው የሀገር መሪዎች ጥሩ ዜጋ ለመፍጠር ዜጎቻቸው በልተው እንዲያድሩ ጠግበው እንዲኖሩ ዜጎቻቸው በስነ ምግባር የታነጹ እንዲሆኑ በትህትና ራሳቸውን ዝቅ አድርገው መጎብኘት እንዳለባቸው የሚያስተምር የትህትና በዓል ነው። የትህትና በዓል ነው። ሌላው የፋይልም የተዘጋበት ለት ነው። የዳደብዳቢያችንም የተቀደደበት ለት ነው። እኛ ኢትዮጵያውያን በእውነት በብዙ ነገር ስንጣላቆይተናል። ይህ ለአማኝ እንዳማኝ ለአማኞች አይደለም ለኢትዮጵያዊነታችን ራሱ አይመጥንም። ኢትዮጵያዊነታችን በራሱ ከሌሎቹ ሰዎች አንኖር የተለየ ነው። በጣም ጨዋ ነው ኢትዮጵያዊ፣ በጣም ስነ ምግባር አለው ኢትዮጵያዊ። ስለዚህ ያ የዳደብዳቢያችን በዮርዳኖስ እንደተቀደደ እንደተደመሰሰ ሁሉ እኛም አሁን ፖለቲከኞቻችን የሰላም ድምጽ አሰምተውናል፣ የሰላም ደወል ደውለዋል። ያ የሰላም ድምጽ ፍጹም ሆኖ በእውነት የተጣሉት ታርቀው የተለያዩት አንድ ሆነው ያ የነበረው ከዚህ ቀር በፊት የነበረው የጥላቻ የመለያየት የመነቃቀፍ ፋይል እንዲው እንዲደመሰስ እንዲዘጋ መሪውም ተመሪውም ሁሉም ኢትዮጵያዊ ለዚህ ሰላም አስተዋጽኦ ማድረግ እንዳለበት ያገባኛል በሚል መንፈስ ሁሉም ሰላም እንዲመጣ ፍቅር እንዲመጣ መስራት አለበት ብዬ ነው ማሳስበው። ሌላው የዛሬው በዓል ደግሞ ውሃ ወደ ወይን ጠጅነት የተለወጠበት ለት ነው። አሁን በእውነት እኛ ኢትዮጵያውያን ብዙ ነገራችን ውሃ ብሏል፣ ለዛውን አጥቷል፣ ጣይሙን አጥቷል፣ ጣይም ተለይቶታል። እና ክርስቶስ ውሃውን ወደ ወይን ጠጅነት እንደለወጠው ሁሉ ያ ውሃ ያለው ለዛውን ኢትዮጵያዊነቱን የለቀቀው ባህላችን ኢትዮጵያዊ ማንነቱን ያጣው አኗኗራችን ወደ ፍጹም የወይን ጠጅነት ሊለወጥ ያስፈልገዋል። ጣፋጭ ወይን ጠጅ ሊሆን ያስፈልጋል። በእውነት ባለ ትዳሮች ትዳራችን ልናከብር ይገባል። ከዚህ ነው የሚጀምረው። ቅድም ተብሏል እንግዲህ ትዳር የተመሰረተው በኤደን ገነት ነው። በኤደን ገነት ተመሰረተ። እዚያው ሰይጣን አበራሽው የኤደን ገነት ላይ። ክርስቶስ ግን ማስተማር ስራውን ሲጀምር ደግሞ ትዳር ክቡር ስለሆነ መሪነት፣ ሰዎች መሪነት የሚለማመዱበት ኃላፊነትን የሚጀምሩበት ትልቅ ተቋም ስለሆነ ክብሩን የገለጠው ስራውን የገለጠው በሰርግ ቤት ተገኝቶ ነው። ስለዚህ ባለ ትዳሮች በትዳራቸው ፍቅር የሌላቸው ሰላም የሌላቸው ጥሩ ዜጋ ለመቅረጽ ጥሩ ልጅ ለመውለድ ጥሩ ሰው ለመተካት ከነሱ የሚጠበቅ ነገር አለና በእውነት በስራችን በማህበራዊ ኑሯችን ሁላችንም ውሃ ያለው ማንነታችን ጣፋጭ ወይን ጠጅ እንዲለወጥ እንዲሆን መስራት ያስፈልጋል ነው የሚለው። ሌላው በሰርጉ ቤት ክርስቶስ ተገኝቷል፣ ንጉሱ ተገኝቷል፣ ድንግል ማርያም ተገኝታለች፣ ንግስቷ ተገኝታለች፣ ሐዋርያት ተገኝተዋል። ደግሞ በክርስቶስ ማያምኑ ሰዎች መዚያ ሰርግ ቤት ነበሩ እና ሰርግ ቤት ያመነውም ያላመነውም በማህበራዊ ኑሮ አንድም ይሆንበት። ክርስቶስም ወደዚህ ዓለም ሲመጣ እኮ ማህበራዊ ኑሮን ሊያናጋርልም የመጣው አፍቅር ቢጸከ ከመ ነፍስከ ባለንጀራ እንደራስ ውደድ ሲል አማኙን ብቻ ማለት አይደለም፣ ሰው የሆነውን ሁሉ ውደድ ነው። ሙስሊም ይሁን ፕሮቴስታንት ይሁን እምነት የለሽም ይሁን ሰው ከሆነ ሰውን በሰውነቱ መውደድ ያስፈልጋል። ስለዚህ ያ ከዚያ ዶክመንት አሰርግ ቤት ትልቁ ንጉሱም ንግስቷም እንደገና ሐዋርያትም ያላመኑትም እስራኤላውያን በክርስቶስ ገና ያላመኑ ሰዎች መዚያ አሰርግ ቤት እንደተገኙ ዛሬም ኢትዮጵያውያን እኛ የለመድነው የኖርነው ሙስሊሙ ከክርስቲያኑ በሰርግ በክርስትና አንድ ላይ ሆነን
እየበላን እየጠጣን እየተከባበርን ይኖርነው ያን የነበረውን ማይበራው ይኖርዋችንን ማይበራው ህይወታችን ሳይናጋ አንተ ታላቅ ነህ አንተ ታናሽ ነህ አንተ ሀብታም ነህ አንተ ደሃ ነህ አንተ ሙስሊም ነህ አንተ ክርስቲያን ነህ ሳንባባል ሁላችንም ቅድም እንደተባለው በመቻቻል ሳይሆን በመፋቀር እንደ ቤተ ክርስቲያን መቻቻል የመጨረሻው ደረጃ ነው የመጀመሪያው ግን መፋቀር ነው መግባባት ነው ቤተ ክርስቲያን መታስተምረው ማለት ነው ስለዚህ በመግባባት እንድንኖር ከሰርጉ ምን ማረው ከቃና ዘገሊላ ምን ማረው ከጥምቀቱ ምን ማረው ትህትናን መግባባትን መፋቀርን አንድነትን ነው ማለት ፈልጋለሁ መላካራያም አምዶርክ ደሴ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቀጨኔ መድኃኔዓለም ዋና አስተዳዳሪ እንዲሁም ሰባኪ ወንጌል ዲያቆን ዶክተር ቴዎድሮስ በለጠ በማለዳ ተገኝታችሁ ስለ ትላንቱ ጥምቀት ስለ ዛሬው የቃና ዘገሊላ ስለ ሰጣችሁን ጊዜ ከልብ ነው እናመሰግናለን ሲያስጥልን እናመሰግናለን።